ጥንቃቄ፣ ልብ ብላችሁ ስሙኝ። ጥንቃቄ፣ ምህረት አብ ተጠንቀቅ። ወንድሜ ነህ፣ የክፉ ቀኔ ነህ፣ በጣም የምወድህ ነህ። ተጠንቀቅ፣ በጣም ተጠንቀቅ። ዝርዝር ውስጥ አልገባም። ዝርዝር ውስጥ እንድገባ ከፈለግ ደውልን። ተጠንቀቅ፣ ተጠንቀቅ። ዝርዝር ውስጥ አልገባም። ጠዋት ተዚዞ ምዕመናኑን ማወናበድ፣ የማንቂያ ደውል እያሉ ራስን ማበልጸግ፣ ክርስቶስን ሳይሆን ራስን መስበክ። ህይወት መጀመሪያ ህይወት፣ ህይወት አንድ ሰባኪ ህይወቱ፣ አንድ ሰባኪ ንጽህናው፣ አፉ ብቻ አይደለም። ተጠንቀቅ። ወይ ከዳንኤል ክብረት ወይ ከእግዚአብሔር ትመርጣለህ፣ ወይ ከኦርቶዶክስ ወይ ከአብይ መንግስት ትመርጣለህ። ዝርዝር ውስጥ አልገባም። አሁን በዚህ ደግሞ ዓለም እንደፈለገ ይሆናል። ተናግሬያለሁ። ሲጀምር ከአባ አሮን ነው የሚጀምረው። ምህረት ምህረታው ሲጀምር ከአባ አሮን ነው የሚጀምረው። ከጓደኛ ከአባት ከእንግሊዝ ጀምሮ አዲስ አበባ ድረስ እንዴት እንደመጣችሁ ነው የሚጀምረው። ምህረት የእናቴ ቢሆን በሃይማኖቴና በሀገሬ